ከእግዚአብሔር የመጣው የሕጉን ቃል እለት እለት የሚሰማው ሰው በውሃ ፈሳሾች ዳር ላይ እንደተተከለች ዛፍ አድርጎ ዳዊት ይመስለዋል። ያቺ ዛፍ የለመለመች ፍሬዋ የማያቋርጥ ፍሬዋን በየጊዜው እንድትሰጥ ነው። የመንፈስ ፍሬ እንድናፈራ የሚያደርገን የሕይወት ውሃ ይሄ ቅዱስ ቃል። ስለዚህ መጽሐፍ ቅዱስ የሚያነጻን የሚያጥበን የሚቀይረን ቃል መድኃኒታችን ኢየሱስ ክርስቶስ ደቀ መዛሙርቱ እናንተ ከነገርኳችሁ ቃል አንጻር ምንድናችሁ ንጹሃናችሁ ብሏቸው ነበር። የእግዚአብሔር ቃል ያጠራል አይንንም ያበራል። ለምሳሌ ኤፌሶን 5:26 ላይ ለቤተ ክርስቲያን ስለተሰጠው ጸጋ ሐዋርያው ቅዱስ ጳውሎስ ይናገር ኤፌሶን ምዕራፍ 5:26 በውሃ መታጠብና ከቃሉ ጋር አንጽቶ እንዲቀድሳት ስለ እርሷ ራሱን አሳልፎ ሰጠ ይላል። ከቃሉ ጋር አንጽቶ ሚለውን ቃል ልብነበር። የእግዚአብሔር ቃል ያጠራል የእግዚአብሔር ቃል ውስጥን ያድሳል። ቃሉ ስትሰሙ በውስጥ መታደስ አይሰማችሁ? ተስፋ የቆረጠ ሰው በውስጡ ተስፋ ላይ ይመላል። በዓለም የምንሰማው የሰዎች ድምጽ ያደርቃል እንጂ አያንጽም። የእግዚአብሔር ቃል ግን ከምንም በላይ ውስጥን ያድሳል። የምንሰማው ቃል ይቀይረናል። ቅዱስ ጴጥሮስ በመጀመሪያዊቱ መልእክቱ ምዕራፍ 1 ቁጥር 16 ላይ እግዚአብሔር ስለተናገረን ቃል እኔ ቅዱስ ነኝና ቅዱሳን ሁሉ ተብሎ እንደተጻፈ ካለ በኋላ እንዲህ ተብሎ እንደተጻፈ ለእውነት እየታዘዛችሁ ነፍሳችሁን አንጽታችሁ እርስ በርሳችሁ ተዋደዱ ይላል። ቃሉን ስንሰማ እያሳተን እንድንሰማ ብቻ አይደለም ሐዋርያው ይነግረን አንደኛ ጴጥሮስ ምዕራፍ 1 ቁጥር 16 ቃሉ ከሰማችሁ በኋላ ነፍሳችሁን በማንጻት በወንድማማች በእህትነት ስሜት እርስ በርሳችሁ ከልባችሁ ተዋደዱ። የእግዚአብሔር ቃል በማስተዋል እንድንሰማ ከሆነ ቃሉ በሕይወታችን ፍሬ ያፈራ ዘንድ ኃይል ያለው ያ ፍሬ መንፈስ ፍሬ። አንዲት ዛፍ ቅድም በሰጠኋችሁ ምሳሌ ፍሬ እንድታፈራ ውሃ እንደሚያስፈልጋት የመንፈስ ፍሬያት የተባሉትን የትዕዛዝ ሁሉ ማሰሪያ የሆነውን ፍቅርን ገንዘብ ማድረግ የምንችለው የፍቅር ሰዎች የምንሆነው ትዕግስትም ይበዛልን በሕይወታችን ሰላማውያን የምንሆነው በፍጹም ሰላም የምንኖረው ለሰዎች በጎነትን ማድረግን የምናውቀው ቸርነት የዋህነት ገርነት ትዕግስት የሚታይብን የእግዚአብሔር ቃል በውስጣችን በመላእክት ካለ ይሄ ቃል ውሃ ነው የመንፈስ ፍሬያትን በውስጣችን እንዲበዙ ያደርጋል። ስለዚህ ቃሉን ልንጠማው ይገባል። ክርስቲያኖች ቃሉን ጠጥተን ልንረካ ነፍሳችንንም በቃሉ ልናበለጸጋት ይገባል። ልክ ዳዊት ዋላ ወደ ውሃ እንደተጠማች ራሱ የሕያው አምላክ እግዚአብሔርም የሕይወት ውሃ ተብሎ ስለተጠራ አምላኩን እንደተጠማ ይናገር ነበር። አምላካችንን ስንጠማ የሚናገረንን ቃሉን ስንናፍቅ በውስጥ እለት እለት እንታደሳለን። ክብርና ምስጋና ለአምላካችን ይሁን። አምስተኛው ነጥብ መጽሐፍ ቅዱስ የሚያበራ መብራት ምን ቃል ትዝ ይላችኋል? እስቲ አንዳንዴ ፈተና መጽሐፍ ቅዱስ የሚያበራ መብራት ነው። ስለ መብራት ራሱ ይሄ ቃል ምን ይላል? ሰባኪያን እንዳትመልሱ ጥያቄው ለምእመናን ነው። ስለ መብራት ምን ተብሎ ተጽፏል? ስለ ሕጉ መጽሐፍ ቅዱስ ውስጥ ያንባቢ። ዛሬ ሴቶች ሊበልጡ ነው። የመጽሐፍ ቅዱስ ጥናት ስለሆነ ውድድር ይኖራል። ለበጎ ሽልማትም ይኖራል። እስቲ ሃይማኖት እግዚአብሔር ይስጥልኝ። ሕግ ለእግሬ መብራት ለመንገዴ ምንድን ነው? ብርሃን ነው ይላል ዳዊት። እዚህ ፕሮጀክተሩ ላይ እንደምታዩት ይሄ ቃል የሚገኘው መዝሙር 118 ቁጥር 105 ላይ። የእግዚአብሔር ቃል ስንሰማ በቃሉ ስናድግ አስተዋዮች እንሆናለን። ዳዊት በጣም ደስ ይለኛል። መዝሙር በተለይ 118 በቅንፍ 119 ነው አማርኛው ላይ ስታነቡት
ካስተማሩኝ ሁሉ ይልቅ አስተዋይ ሆንኩኝ በእድሜ ትንሽ ሆነ ማለት ነው ለምን ተዛዘን ስለፈለኩ ተዛዘን ፈልክ ያለውና ወማሩ ግን ጠበብኩ ካረጋዋን ከሽማግሌዎች ይልቅ አስተዋይ ሆንኩ ቃሉ አምርቶለት ህፃናትን የእግዚአብሔር ቃል ያበራል ነገረ ቃል ከያበር ወያጠብ ህፃናት ይላል እዚሁ ጥቅስ ላይ የቃል ፍቺ ያበራል ህፃናትም አስተዋዮች ያደርጋል በቅዱሳን ገድል እንደምናነበው ህፃኑ ሰማት ቅዱስ ቂርቆስ ስለ ጌታው ሲመሰክር የሶስት ዓመት ህፃን ነበር የእግዚአብሔር ጸጋን ያበራለት በእድሜ ህፃናት ብንሆንም ከሽማግሌዎች ይልቅ አስተዋዮች እንድንሆን የእግዚአብሔር ቃል ይረዳናል ሌላው የዳዊት ውብ ቃል በ18ኛው መዝሙሩ የእግዚአብሔር ህግ ፍጹም ነው ነፍስን ይመልሳል የእግዚአብሔር ምስክር የታመነ ነው ህፃናትን ጠቢባን ያደርጋል የእግዚአብሔር ሥርዓት ቅን ነው ልብን ደስ ያሰኛል የእግዚአብሔር ትእዛዝ ብሩህ ነው አይንንም ያበራል ክብርና ምስጋና ለአምላካችን አይን ስላችሁ ይሄ ስጋዊ አይን አይደለም መቼም እግዚአብሔር ይመስገን እዚህ ውስጥ የታወረ የለም አይናችን ያያል ግን የውስጥ አይን አለ ታውቃላችሁ ብዙዎች አይን ያላቸው ቆአዩ እኛ አይን ያላቸው ግን አያዩ እግዚአብሔርን ክብር አያዩ ቤተክርስቲያን ያላትን ጸጋ አያዩ እግዚአብሔር የሚሰራውን ሥራ አያዩ የውስጥ አይን ለዚህ ነው ቅዳሴያችን ሀበነ እግዚኦ አይንታ አይምሮ ወትረኪያ ፈይራ ዘወትር አንተን ያዩ ዘንድ የውቀት አይኖችን ስጠረ በእግዚአብሔር ቃል የውስጥ አይናችን ይበራል አስተዋዮች እንድንሆን ያደርገናል ፈሪሳውያን እውሮች ነበሩ በአንድ ወቅት ታስታውሳላችሁ የክርክር ከጌታ ጋር የትኛው ወንጌል ነው የሚገኘው እውር ሆኖ ስለተወለደው ልጅ መጽሐፍ ቅዱስ አታነቡም እንዴ በቀደም እንዳልኩት ትራስ ነው እንዴ መድኃኒት ቢሆንም ዘውባታችን እንዳሉት ደግሞ እናንብበው የወንጌል ላይ ነበር የክርክር እውር ሆኖ ስለተወለደው ልጅ ሰዓት የለንም ቶሎ ቶሎ የትኛው ወንጌል ምዕራፍ አልጠየኳችሁ ኧረ ዮሐንስ በሉ የዮሐንስ ወንጌል ምዕራፍ 9 ላይ እውር ሆኖ ስለተወለደው ልጅ ክርክር ነበር መድኃኒታችን አይኑ ካበራለት በኋላ ያ ሰው የውስጥ አይኑ ነው አብሮ ይበራለት የውጭ አይደለም ስለዚህ ሰው ስለፈወሰ ምን ትላለህ አሉት ነብይ ነው ላለው አላችሁ እንዴት ትላለህ ብለው ሲያጨናንቁት ሂዱና እሱን ጠይቁት እያለ የሚናገረው በወላጆቹ ተጨንቀው ስለሱ ሲናገሩ እሱ ግን ምስክርነትን ሰጠ አሁን የፈለኩት ነጥብ መድኃኒታችን መጨረሻ ላይ ፈሪሳውያንን ምን አላቸው እውሮች ብትሆኑ ጥሩ ነበር ኃጢአት ባልሆነባችሁ ግን እናንተ እናያለን ትላላችሁ ግን አታዩ ብዙዎች የሚያዩ ይመስላቸዋል ለዘመናት እግዚአብሔር ቤት ስለሩ ያደለም መፍትሄው እግዚአብሔር ካላበራልን አጠገባችን ያለው ነገር ከውስጣችን ይሰወራል ከኛ ይወሰዳል የእግዚአብሔር ጸጋ ሲያበራልን ግን 11ኛው ሰዓት ላይ ብንጠራ ለዘመናት በቤቱ ከነበሩት በላይ አስተዋጭ ልንሆን ይችላል ስለዚህ ቃሉ ያበራል ሕይወታችሁ የበራ እንዲሆን በጣም አስተዋዮች እንድትሆኑ የእግዚአብሔር ቃል በውስጡ የያዘ ሰው ቅዱስ ጳውሎስ እንዳለው መንፈሳዊ ሰው ዓለሙን ይመረምራል በዓለም ግን አይመረምራል እጅግ አስተዋይ መጽሐፍ ቅዱስ እንደ እባብ ብልሆች ሁኑ ሲለን በተመሳሳይ ሰዓት ደግሞ እንደ ርግብ የዋሆች ሁኑ ይለናል የዓለም ሰዎች ብልጣብልጦች ሆነው ነው የሚታዩት የእግዚአብሔር ሰዎች ግን ነገሮችን የሚተውት ዕውቀት ስለጎደላቸው ሳይሆን እያወቁ መጽሐፍ ቅዱስ የሚያስተምረው የዋህነት ይሄ ነው በነገራችን ላይ የዋህነት ሞኝነት አይደለም ወደፊት እንማረዋለን አንቀጸ ብፁዓንን ስንማር የዋሆች ብፁዓን ናቸው ማለት ሞኞች ማለት አይደለም ሞኝነትን አያበረታታም መጽሐፍ ቅዱስ የዋህነትን ገርነትን ግን ያበረታታል አውቆ መተው እና ስለ እውቀቱ ስለጎደለን ስላታለሉን አይደለም ጥበበኞችን እያየናቸው ሁሉ ተፈቅዶልናል ግን አይጠቅመንም እያልን እንተዋለን ከእነሱ በዚህ እንበልጣለን ሌላው ጥቅስ ቤታችሁ ታነቡታላችሁ ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 19 ላይ በጨለማ ስፍራ የሚያበራ መብራት እንደሚጠነቀቅ ይህን ቃል እየተነቀቃችሁ መልካም ታደርጋላችሁ ይላል
በጨለማ የሚያበራው ቃል የእግዚአብሔር ቅዱስ ቃል ስለሆነ መጽሐፍ ቅዱስ በአምስተኛ ደረጃ ምንድነው አለ? አራምባቹ እንኳን መልሱ የሚያበራ መብራት ነው። በጨለማው ዓለም መንገዱ ከጠፋችሁ መንገዱን የሚያሳይ ኮምፓስ ማለት ህይወቴን እንዴት ልምራው? አላስጨነቃችሁ? የትኛውን ስራ ልስራ? ወጣቶች ማን ላግባ? በራስ ጠበብ አይደለም እግዚአብሔር ነው የሚሰጠው። ቤትና ባለጸግነት ከአባት ዘንድ ይወረሳል። አስተዋይ ሚስት ግን ከማን ዘንድ ናት ይላል መጽሐፍ ቅዱስ? ከእግዚአብሔር ዘንድ። የትዳር አጋራችንን እንዴት በትዕግስት ከእግዚአብሔር መቀበል እንዳለብን ማለት መጥቶ ቤት ውስጥ ያስቀምጥልናል ማለት ይሳየው። በትዕግስት አንዳንዶች እየቸኮሉ ብዙ ነገር ይስታሉ። አለሰዓቱ ይሄው መጽሐፍ ቅዱስ ነው ለሁሉም ምን አለው ቢለው ጊዜ አለው። ሁሉም ነገር በሰዓቱ ፍጹም ሆኖ ነው የሚመጣው። እግዚአብሔር ነገርን ሁሉ በጊዜው ውብ አድርጎ የሚሰራ አምላክ። እንዴት ነገሮች በጸሎት ስንጠይቀው እግዚአብሔር ምልክትን ይሰጠናል። ራእይ ሚተረጉምልን ሰው ያስፈልገን። ግን ለኛ የሆነው ሰው ሲቀርብ ልባችን ትነግረናለች፣ ነፍሳችን ያንን ታውቃለች። ምን ለማለት ፈልጌ ነው? ስለጋብቻ ለማስተማር ሳይሆን የህይወት ቆቅልሽ ሲገጥመን ጨለማ ሲሆንብን አለ ያንን ጨለማውን ህይወታችንን የሚያበራው መብራት ማለት ነው የእግዚአብሔር ቃል ነው። ሌላው ራሱ መጽሐፍ ቅዱስ ስለዚህ ቃል የሚሰጠው ምስክርነት መጽሐፍ ቅዱስ በስድስተኛ ደረጃ ምንናየ የሚያቃጥል እሳት ልታስፈጀን ነው እንዴ? ዳቱ እሳት ያስፈራላል። እሳት በመጽሐፍ ቅዱስ ፍርድ ተብሏል። ብዙ ነገር ከዚህ በፊት ታስታውሱ እንደሆነ በሁለተኛ ደረጃ ላይ ያየነው ነጥብ መጽሐፍ ቅዱስ የነፍስ ምግብ ነው የሚል ነበር። ለዚህም ኤርሚያስን ጠቅሰናል። ለብዩ ኤርሚያስ ምን ብሎ ነበር? ከዚህ በፊት በተማርነው ትምህርት ባለፈው ሳምንት ማለት ነው ቃል ተገኝቷል እኔም በልቼዋለሁ አቤቱ የሠራዊት አምላክ ሆይ በስምህ ተጠርቻለሁና ቃል የበላሁት ቃል ለልቤ ሐሴትና የልብ ደስታ ሆነኝ ብሏል። ይሄ ቃል ትንቢተ ኤርሚያስ ምዕራፍ 15 ቁጥር 16 ላይ። አሁን ደግሞ ኤርሚያስ ምን ይለናል? ያ የውስጡ የገባው የእግዚአብሔር ቃል በውስጡ እንደሚነድ እሳት እንደሆነ ይነግረናል። ትንቢተ ኤርሚያስ ምዕራፍ 20 ቁጥር 9 ላይ ምን ይላል? የእግዚአብሔርን ስም አላነሳም ካለ በኋላ በአጥንቶቼ ውስጥ እንደገባ እንደሚነድ እሳት ያለ በልቤ ሆነብኝ ይላል። ማንን? የእግዚአብሔር ቃል። አስቀድሞ የሠራዊት ጌታ እግዚአብሔር እንዲህ ይላል እነሆ በአፍህ ውስጥ ቃሌን እሳት ይህንንም ሕዝብ እንጨት አደርጋለሁ ብሎት ነበር። ስለዚህ ምን ለማለት ነው? ቃሉ ውስጣችንን በአምላካችን ፍቅር ያነደዋል፣ ልባችን ይቃጠልብናል። ስለዚህ የእግዚአብሔር ቃል የሚያቃጥል እሳት ነው። እሳት ለምን ለምን እንደሚውል እናውቃለን አይደል? ያጠራል። ለምሳሌ ወርቅ የሚነጥረው በምንድን ነው? በእሳት። በውሃ አይደለም መቼም ማለት በውሃ አይነጥረው፣ በእሳት ነው የሚነጥረው። በውሃ ያነሳዋል እንዴ? ነው ጆሮዬ ነው። ወርቅ የሚነጥረው በእሳት እና እሳት ወርቅን ለማንጠር እንደሚያስፈልግ ቃሉም እንዴት ተፈትነን ነጥረን እንደምንወጣ ያስተምራል፣ ይወቅሰናል። አንዳንድ ሰዎች ለቤተክርስቲያን አትመጡ ለምን አትማሩ ሲባሉ ሰባኪው የሚናገረው ነገር ያስጨንቀኛል ይላሉ። ኃጢአታችን ስለሚነገረን ነው። አዎ ቃሉ ዝም ብሎ ወደ እግዚአብሔር አይመለስም ስራ ሳይሰራ። ይህን ቃል ኢሳያስ 55:11 ላይ ያለው ባለፈው ሳምንት አይተናል። እግዚአብሔር ስለሚናገረን ኃጢአተኝነታችንን ተደብቀን የረስ የሰራነውን ርክሰት እንድናጠራ ስለሚነግረን አሁን ያስጨንቃል። ሰባኪውም አብሮ ነው የሚጨነቅ። ድራማ የሚሰራ ይመስላችሁ የሚናገረው ነገር ሰባኪውንም ይወቅሰዋል። አንተስ ማነህ ይለዋል የእግዚአብሔር ቃል። ምን ትሰራ ነበር ይለዋል። ቃሉ እንዲህ ይወቅሳል። የሉቃስ ወንጌል ምዕራፍ 4 ላይ እንደምናነበው የኤማውስ መንገደኞች ከጌታችን ስለሰሙት ቃል ምንድን ነበር ያሉት? በመንገድ ሲናገረን
የመጽሐፍ ቅዱስ የእግዚአብሔር ቃል ነው ብለና እግዚአብሔር ከሆነው ካብላካችን ከጌታ ክርስቶስ የሚወጣው ቃል ልባቸውን ያቃጥል ነበር ሲነግረን አቆሚነት ተነብተ ልባችን ይቃጠልብን አልነበረምን ከጌታ የሚወጣው ቃል የብዙዎቹን ልብ ይነካል ማቴዎስ ሲጽፍ ምን አለ ህዝቡ በትምርቱ ተማርከው ነበር ተሰቅለው ነበር የሚሰሙት ልባቸው ወደሱ ተመስጦ ሄዶ እንደ ጻፎቻቸው ሳይሆን እንደ ባለ ስልጣን ያስተብራቸው ስለነበር እንደ ነቢያት ይቤ እግዚአብሔር እንዲህ አለ ይያለ ሳይሆን እሱ ራሱ አምላክ ስለሆነ በስልጣን እኔ ግን እላቸዋለሁ ይያል ስለዚህ ብዙዎቹን ቀየረ የእግዚአብሔር ቃል ያጠራል ያነጥራል የእግዚአብሔር ቃል ያነጻል በጣም የሚደንቀኝ ቃል አለ ይሄ ግን የተነገረው ለካህናት ማንጻፉ ከኛ ይጀምር ነው እግዚአብሔር ጅራፉ ሲያነሳ ከየት እንደሚጀምር ታውቃላችሁ ከየት ነው ከቤተ ክርስቲያን እናንተም ጀምሮ ማለት ነው ከመቅደሱ አትሉ እኛ ብቻ እንደነገረው ካህናት ቃሉን ስታነቡት ከመቅደሱ ነው የሚለው እግዚአብሔር ማጥራት ሲጀምር ከመቅደሱ ነው የሚጀምረው ወደ ቤቱ ወደ ቅድስናው ክሰተና ያስገባ ከመቅደሱ ያጠራ እና ትንቢተ ሚልክያስ የተባለው ነብይ ላይ በጣም ኃይለኛ ቃል አለ የካህናት ዘሮች የሆኑትን የሌዊ ልጆችን ብርን እንደሚያነጥር አንጥረኛ ያነጥራቸዋል ይላል ካህናቱን እንደፈቃዱ ካላገለገሉት ቤተክርስቲያን ለምን እንዲሆነ የምንሰማው ነገር ጆሮአችንን ጨው ወንም ያስደርግነው አንገት ያስደፋል ምንል ከሆነ በእግዚአብሔር ቃል እንስናል እግዚአብሔር አገልጋዮቹን መቅደሱን የሚያጠራበት ቀን እንደሚመጣ ነብዩ ይነግራናል ምዕራፍ 3 ቁጥር 2 ላይ እስቲ ከቃሉ ላምደው ስንታልኳችሁ ምዕራፍ 3 ቁጥር 2 ሚልክያስ በነገራችን ላይ ሚልክያስ እና ሚክያስ የተለያዩ ሁለት ነቢያት ናቸው ሌ ያለበት ነው ትንቢተ ሚልክያስ ምዕራፍ 3 ቁጥር 2 ነገር ግን እርሱ እንዳጠረኛ እሳትና እንዳጣቢ ሳሙና ነውና የሚመጣበትን ቀን መታገስ የሚችል ማን ነው እርሱስ በተገለጠ ጊዜ እግዚአብሔር ለፍርድ በመጣ ጊዜ የሚቆም ማን ነው እርሱም ብርን እንደሚያነጥርና እንደሚያጠራ ሰው ይቀመጣል እንዳጠረኛ ሰው አጠረኛ ተቀምጦ ነው ወርቁን ሳት ውስጥ ከንቶ የሚያነጥረው የሌዊ ልጆች እንዲሁ ያጠራል ይላል ግን በእሳት ስንፈተን እግዚአብሔር ደግሞ ልጆቹን አይተወን አንጠረኛው ወርቁን እሳት ውስጥ ከንቶ ሲያነጥረው ለደቂቃ አይኑን ከእሳቱ አያነሳ ቢያነሳ ወርቁ ፈሶ ሊያልቅ ይችላል ሊቀልጥ ይችላል ስለዚህ እግዚአብሔርም አይተወንም በመከራ ስንፈተን ወርቁ ወርቅ መሆኑን ደግሞ የሚያውቀው አንጠረኛ ስለሞያው ሲናገር እንደሰማው ወርቁ ወርቅ መሆኑን የሚያውቀው ወርቁ ላይ ያለው ቆሻሻ በእሳቱ ነጥሮ ወርቁ ማብለጭለጭ ሲጀምርና ያንጠረኛውን ፊት እንደመስታወት ሲያሳየው እግዚአብሔርን በመከራ እንድንፈተን ዝም የሚለው የሱ መልክ በውስጣችን እስኪሳል ድረስ ነው ክብርና ምስጋና ለአምላካችን እሱን ማሳየት ስንችል ሰዎች በእኛ ውስጥ ክርስቶስን ሲያዩ አምላካችንን የሚመስል ሕይወት ሲኖረን በእውነት ቃሉ አንጥሮናል አለበለዚያ የጥቅስ ጋጋታ ብቻ ይሆናል የምናውቅ ቃሉ ማይለውጠን ከሆነ በሕይወታችን የማይሰራ ከሆነ አልተጠቀም ለዚህም ነው ቃሉ ራሱ አሁን ከቃሉ ነው የምናገረው የተነገረው ቃል ከውስጣቸው ከእነሱ ጋር ስላልተዋሃደ ምን አላላቸው አልጠቀማቸውም የሚል ቃል ተናግሯል መጽሐፍ ቅዱስ ምንድነው አለ? አራተኛታቸዋል ይላቆማው እንዴ? ታዲያ ነቃበሉ ስድስተኛው ነጥብ መጽሐፍ ቃሉ አሁን መጽሐፍ ቅዱስ ልብበሉ የእግዚአብሔር ቃል ነው ብለናል መጀመሪያ ስለዚህ ለእግዚአብሔር ቃል የተነገረው ነገር ሁሉ ለዚህ ቅዱስ ቃል ይነገራል ከዚህ አንፃር ነው የቃሉ ምስክርነት ከዚህ በፊት ታላላቅ ሰዎች ስለዚህ መጽሐፍ ምን አሉ? ይህ መጽሐፍ በታሪክ ምን ይመስል ነበር የሚለውን አይተናል። አሁን ቃሉ ስለራሱ የሚሰጠውን ምስክርነት ነው እናያለን። ሌላ ሰባተኛ ነጥብ መጽሐፍ ቅዱስ ምንድነው?
እንደ ድንጋይ የደነደነው ልብ የሚሰብር ምንድነው? እስቲ በደንብ ባሉ አይነበብም? መዶሻ ይሄ ሲያስፈራ መዶሻ ሲል ያስፈራል። ከእሳት ግን ይበልጣል። መዶሻ ምንድነው ስራው? መፈረካ ከሳትሉ መጽሐፍ ቅዱስ ቃሉ ምንድነው ይፈረክሰው? እንደ ድንጋይ የደነደነው ልብ። ያንዳንድ ሰው ልብ ምንድነው በአማርኛ የሚባለው? ልብ ምንድነው? እስቲ ርቱኝ ልብ እንዳን ምንም የማይለወጥ ሰው አለ? ቃሉን ማያስደነግጠው ምንም ነገር ማያስፈራው? አንድ ምሳሌ ልስጣችሁ። እንደዚህ አይነት ሰው በጣም የሚደንቀኝ ደግሞ መጽሐፍ ቅዱስ ለምትፈልጉት ነገር ፐርፌክት የሆነ ምሳሌ ይሰጣችኋል። አቢጊያ የምትባል በጣም ጥበበኛ ሴት ነበረች። ዳዊት በስደት በነበረበት ሰዓት የሚበላ ነገር ፈለገ። እሱም ሰራዊቱም ተርበዋል። ስለዚህ ወደ አቢጊያ ባል ወደ ናባል መልእክተኛ ላከ። እባክህ ተርበናል፣ ተቸግረናል እና ምግብ ላክልን። ናባል የቃሉ ትርጉም ሰነፍ ማለት ነው። ሰነፍ ሰው ስለሆነ ስንፍና ስላለበት ለተሰደዱ ምናምንቴዎች ምግቤን ምልክ እኔ ማነኝ አለ ናባል። ዳዊቴን ሲሰማ ንጉሥ ተሰዶ እንዲህ ይባላል ብሎ እሳት ጎርሶ እሳት ልሶ ተናዶ ሰራዊቱን ሰብስቦ ናባልንና ቤተሰቡን ለማጥፋት በመጽሐፍ ቅዱስ ቋንቋ በናባል ቤት አንድ ወንድ የሚቀር ከሆነ እግዚአብሔር እንዲጨምርብኝ ይህንን ያደርግብኝ ብሎ እየዛተ ሄደ። በጣም አስተዋይ ሚስት ነበረችው። ማን? ናባል። አቢጊያ የምትባል በእንግሊዝኛ አቢጌል ይባላል። አንዳንድ ሰዎች አቢጌል የሚል ስምን ለልጆቻቸው ይሰጣሉ። በዚህ አጋጣሚ የአማርኛውን ስም ለምን አንመርጥ? በአማርኛ አቢጊያ ነው የሚለው። ይህች አቢጊያ በጣም አስተዋይ ሴት ናት። እየሮጠች መንገድ ላይ የማር ወለላውን የዘንባባ የዘቢብ ጥፍጥፉን እንጀራውን በአህያ አስጭና ዳዊትን መንገድ ላይ ያገኘችው እየሰገደች እባክህ ጌታዬ ሆይ ወደ ደም አትግባ። ይሄ ሰው ባሏን ነው። ልብ በሉ፣ እንደ ስሙ ሰነፍ ሰው ነው። ስሙ ናባል ነው፣ እሱም ሰነፍ ነው። ስምን ማን ያወጣዋል? መላክ ያወጣዋል። እንዲህ ግን አላለችም እሷ። እኔ እየጨመርኩት የለም እና ሰነፍ ነው፣ እንደ ስሙ ሰነፍ ነው ግን ብለዋለች። ታሪኩን ሂዳችሁ አንደኛ ሳሙኤል ምዕራፍ 25 ውስጥ አንዱ እና እንደ ስሙ ሰነፍ ነው ይህ ሰው፣ እባክህ ልቡ የደነደነ ነው እና ያመጣሁትን እጅ መንሻ ተቀበለኝ ብላ ያመጣችው ሰጠችው። ዳዊት በጥበቧ በጣም ተደነቀ። ወደ ደም እንዳልገባ አንቺን ልኮ የከለከለኝ እግዚአብሔር የተመሰገነ ይሁን አለ። እሷ ሄዳ ባሏን ልትነግረው ስትል በወይን ጠጅ እየተራጨ ሰነፍ ሰው ሰካራም፣ ሰካራም ሰነፍ ነው አይደለም? ትቦ ውስጥ የሚያድረው ማለት ነው። ስለዚህ ሰነፍ ነው። እንዳታናግረው ደንዝዟል። ጠዋት ከእንቅልፉ ሲነሳ ሲነቃ የስካሩን ባዜ ሲለቀው ዳዊት ሊያጠፋ ነበር ስትለው መጽሐፍ ቅዱስ ምን ይላል? ልቡ እንደ ድንጋይ ሆነ። ቀጥ አርታታክ ያዘው ነው በዘመኑ ቋንቋ። በቃ ልቡ ደነደ፣ ልቡ እንደ ድንጋይ ሆነ ይላል። ልቡ በውስጡ ሞተ። አንደኛ ሳሙኤል ምዕራፍ 25 ቁጥር 38 እንደዚህ እንደ ድንጋይ የደነደነውን ልብ የሚፈረክስ ልብን የሚቀይር መዶሻ የእግዚአብሔር ቃል። ለዚህ አንድ ቃል እንጥቀስ። ትንቢተ ኤርምያስ ምዕራፍ 23 ቁጥር 29 ላይ በውኑ ቃሌ እንደ እሳት? ቅድም እሳት ነው አላለ? አሁን ግን የምንፈልገው እሳትን ሳይሆን ለእሳት ሌላ ጥቅስ ስለሰጠን ቃሌ ድንጋዩን እንደሚያደቅ መዶሻ አይደለችምን? ይላል ማን? የሰራዊት ጌታ እግዚአብሔር። ክብርና ምስጋና ለአምላካችን። እንደ ድንጋይ የሆነውን ልብ የእግዚአብሔር ቃል ይቀይረዋል። በሕዝቅኤል አንደበት ጥቅሱን ታዩታላችሁ። ፕሮጀክተሩ ላይ ምዕራፍ 36 ቁጥር 26 ላይ ትንቢተ ሕዝቅኤል የድንጋዩንም ልብ ከስጋችሁ አውጣለሁ የስጋንም ልብ እሰጣችኋለሁ ይላል። ስለዚህ ይህ ሰው ልቡ እንደ ድንጋይ ነው፣ አይለወጥም የምትሉት ሰው አለ? ካለ አምጡት። ማን ይፈረክሰዋል? የእግዚአብሔር ቃል ልቡን ይቀይረዋል።
ከዚህ በፊት አመንዝራ የነበረው ሰው እኮ ርክሰቱን ትቶ የንጽህና ህይወት ለመኖር ወሰነ። ታላላቅ ሰዎች አሉ ቃሉ ይቀየራቸው። ኦገስቲን የሚባለው የካቶሊክ ቤተክርስቲያን ታላቅ አባት ለጵጵስና ከመድረሱ በፊት በዓለም የታወቀ ምን ልበላችሁ በኃጢአት የኖረ ሰው ፍልስፍናም ተምሯል ያልሞከረው ፍልስፍና የለም ከአንዲት ሴት ያለ ህግ ወልዷል። መጨረሻ ላይ ግን እግዚአብሔርን ሲያውቅ እጅግ ዝነኛ የሆነ ኑዛዜውን የተናዘዘበት ኮንፌሽን የሚባል መጽሐፍ አለው። በቃሉ ከተማረከ በኋላ ለጵጵስናም ደረጃ ከደረሰ በኋላ አንድ ውብ ቃል ተናገረ። ጌታ ሆይ ባንተ ልባችን እረፍት ካላገኘ እረፍት የለሾች ነናል። የእግዚአብሔር ቃል ሰውን ይቀይራል። እናቱ ሞኒካ ስለ ኦገስቲን ታለቅስ ነበር። ልጄ የሚቀየረው መቼ ነው እያለች የኦገስቲንን ጠንካራ ልብ የዓለሙን ፍልስፍና የሚያውቅ በኒዮፕላቶኒዝም ፍልስፍና በጣም የመጠቀው ወጣቱን ተመራማሪ ያንበረከከው ሌላ ማንም አይደለም የእግዚአብሔር ቃል። መጽሐፍ ቅዱስ ጠላትን ድል የምናደርግበት የጦር መሳሪያ ነው። ሌላ ውጊያችን ከማን ጋር? መንፈሳዊ ውጊያ ነው ማለት ነው። ስለ ጦርነቱ ኢራን እና ኢራቅ እንደተዋጉት አይደለም፣ ስለ ዓለሙ አይደለም። በመንፈሳዊዎች ስንኖር የሚዋጋን ብዙ ነገር አለ። ስጋችን ራሱ ይዋጋናል። ይህን ታውቃላችሁ? ስጋ የስጋ ሀሳብ ከዓለም እንደሆነ ዮሐንስ ይነግረናል። የዓለም ምኞቱ ያልፋል፣ ፋሽኑ ማለት ነው የምናየው። የዓለሙ ስርዓት ያልፋል። ዓለምን አትውደዱ። ዓለምን መውደድ በእግዚአብሔር ዘንድ ምንድን ነው? ጠላትነት ነው ይላል። ስለዚህ ሰው ሶስት ጠላቶች አሉበት። አንደኛው ጠላቱ ይህ ስጋው ለዝሙት ይፈትነዋል፣ ይሰስታል። ነፍስ መጾም መቀደስን እግዚአብሔርን መፈለግን እንደ መላእክት መዘመርን ስትፈልግ ስጋ መጨፈርን ይፈልጋል። ይህ ስጋ አንዱ ወደ ታች የሚጎትተን ነገር። ሌላው ፈታኛችን የመጀመሪያው ብዬ መጥቀስ ነበረብኝ ጠላት ሰይጣንና አጋንንቱ ናቸው። ሶስተኛው ፈታኛችን ደግሞ ዓለሙ ነው። ዓለም ውስጥ እግዚአብሔር የሚያከብር ነገር ወጥታለች። አንድ ሞል ብትሄዱ እዚህ ዮርክ ላይ ይቀርበናል አይደለ? ቤተክርስቲያን እስቲ እዛ ሞል ግቡ። ምንድን ነው የምታዩት? እግዚአብሔር የሚከብርበት ነገር አለ? ለርክሰት ለዝሙት? ይሄ የዓለም ባህሪ ነው። በቃ ዓለሙ ከእግዚአብሔር ጋር ግን አይደለም። እዛ አንግባ ማለት ሳይሆን የእግዚአብሔር ልጆች በዓለም ቢኖሩም የዓለም ግን አይደሉም። ስለዚህ ባለን ውጊያ በተለይ ኤፌሶን ምዕራፍ 6 ከቁጥር 17 ላይ ያለው ቃል አሉ ውጊያችን ከጨለማ ዓለም ገዢዎች በሰማያዊ ስፍራ ካሉ መንፈሳውያን ሰራዊት ጋር እንደሆነ ቅዱስ ጳውሎስ ይነግራል። ስለዚህ ረቂቅ የሆነው ሰይጣን መቼም እንደኛ ስጋ የለበሰ አይደለም። ስጋ ቢለብስ ጥሩ ነበር? ምን ታረጉት ነበር? ይቀጠቀጠው ነበር? በቃሉ ነው የሚቀጠቀጠው። የታሰረበት ስልጣን አምላካችን ሰይጣንን ከእግራችን በታች ጥሎልናል። ክብርና ምስጋና ለእሱ ይሁን። በራሳችን ትግል ሳይሆን በእሱ ከአሸናፊዎች እንበልጣለን ተብሎ ተጽፏል። ስለዚህ ውጊያው ከጨለማ መኳንንት ጋር ስለሆነ ይህንን ከዘረዘረ በኋላ ቁጥር 17 ላይ ኤፌሶን 6 ነው የምናገረው የመንፈስን ሰይፍ ያዙ እርሱ ምንድን ነው? እስቲ አንድ ላይ በሉት። የመንፈስን ሰይፍ ያዙ እሱ ምንድነው? የእግዚአብሔር ቃል። ስለዚህ የእግዚአብሔር ቃል ጠላትን ድል የምናደርግበት መሳሪያ። መድኃኒታችን ለሰባቱ የአብያተ ክርስቲያናት መሪዎች ወደፊት ይህንን ትምህርት በተከታታይ እንማረዋለን መልአክ መልአክ ቢልን የቤተ ክርስቲያን አለቆች ጠባቂዎች ማለት ነው። ለጴርጋሞን፣ ኤፌሶን፣ ሰርምኔ፣ ሰርዴስ፣ ቲያትሮን፣ ፊላዴልፊያ እና ሎዶቅያ ለተባሉ አብያተ ክርስቲያናት መሪዎች መልእክት ይልክ ነበር እና ለጴርጋሞን መሪ ምን አለው? የኒቆላውያንን ትምህርት የሚጠብቁ ሰዎች ከአንተ ጋር እንዳሉ አውቃለሁ። እንግዲህ ንስሐ ግባ፣ አለበለዚያ ፈጥኜ እመጣብሃለሁ፣ በአፌም ሰይፍ እወጋቸዋለሁ። ከእግዚአብሔር ቃል የሚወጣው ቃል ለእግዚአብሔር ጠላት የሆኑትን ሰዎች የሚወጋ መሳሪያ የእግዚአብሔር ቃል ሰይፍ ነው ብለናል።
በከዚህ በፊት ምታችን በሁለት በኩል ከተሳለ ሰይ ሁለት አፍካለው ሰይ ፊልክ ስለታ ስለዚህ ዲያብሎስን እንንቃወመው በምንድነው በእግዚአብሔር ቃል የእግዚአብሔር ቃል የዲያብሎስን ሐሳቡን አንስተውም ይላል ሰዎች አንዳንዴ የሰይጣን ቃል ይነግሩናል ሰይጣን በሰዎች አድሮ ሹክ ይለናል በከይሲ አድሮ ሄዋንን እንዳሳተው ያኔ ቃሉን ምናውቅ ከሆነ ይሄ የሰይጣን ድምጽ ነው አንተ ሰው ምትናገረኝ የሰይጣን ድምጽ ጌታችን እንዳስተማረን ሰይጣን በሰው አድሮ ሲናገረን ከኔ ወግድ አንተ ሰይጣን ከኔ ዞር በልነ ሰይጣን ምንለው ሰውየውን ሳይሆን ምኑና በሰውየው ያለውን መንፈስ ወይንም ሰይጣን የሚናገረን ነገር ሰይጣን በተለያየ መልኩ ይፈትነናል በሚያዩ ሰዎች በተለያየ ነገር ይረክሳሉ በሚያዩት በኢንተርኔት በተለያየ መንገድ ይሄ የሰለጠነ ኃጢያት በዚህ ለሰለጠነው ዓለም ምንኛ መቼ በዚህ ምድር ሰይጣን እዚህ ያውን የሰለጠነው ዓለም መጥቶ እንደጨለይ ለመለክ ቢልም ያመልኳል እሱ እዛ ኢትዮጵያ ገጠር ውስጥ ነው አይደል ይሰራው ለሰዎች በጣም የሚገርመኝ በሚመቻቸው መልኩ ነው የሚፈትናቸው እንደምንደክምበት እኮ ያቃል ያጠራ ጸልያውን እዚህ ምድር አይሰራ ሎጂኩ አይሰራም እንዴ ጸልያ አምላክና ትላልች ይላል የሰለጠነው ወጣ አሮጊቶች እናቶች ግን ቀብ እየቀቡ ይሰሩ በዚህ ይፈተናል ወጣቱ ደግሞ የሚፈተንበት ኃጢያት አለ በዝሙት ይረክሳል ቀድም እንዳልኳችሁ መጨፈር አለበት እሳታዊ ባህሪ ባህሪ እሳታዊ ነው ይላል እሳት ነኝ ይላል ወጣቱ ራሱ እንዳባቶቻችን ትምህርት አራቱ ባህሪያት ሰው የተፈጠረበት ነፋስነት እሳትነት ውሃነትና መሬትነት በእድሜያችን ይነበባል አይደቃችሁ ነፋስነት የህፃንነት ጊዜ ነው ህፃናት እንዴት ናቸው እንደ ነፋስ ከዚህ ወደዚያ መብረር ነው አትሉ ወጣትነት ደግሞ እሳትነት ነው መጋል መጮ የቲኔጀሮች ባህሪ እንዴት ነው እሳታዊ ባህሪ የጎልማሳነት ባህሪ ሰው ወደ 50ዎቹ ወደ 40ዎቹ መጨረሻ ሲጠጋ ምን ይሆናል እንደው አይከሰክዛል አይደል ራጋ ይላል ወደ 60 ወደ 70 ወደ 80 ሲሄድ መሬቱን ይያያሩን ብሶ ነው የሚሄደው ሰው ይወራሱ መሬት ስለሆነ ወደ መሬት ይገ እንደ መሬት የረካ ይሆናል ከዛ በኋላ አራቱ ባህሪያት በውስጣችን አለ ይሄ ግን የሚያዘው እግዚአብሔር ቃል ይሄው ዳዊት በብንት ያለት ወሬ ዛፍኖቶ አኮሩ ባቂ በነብይከ የቀደሙ ውብ መዝሙሩ ላይ መዝሙር 118 በቀደም 119 ሚደቀይ መዝሙር ነው ይያጫለው ጎልማሳው መንገዱን በምን ያቀናል ብሎ ይጠይቀና በምንድነው ይላል በቃል ነው በእግዚአብሔር ቃል ግን ይሄ የወጣትነት ባህሪ ይታሰረ ወጣቱን ጢሞቴዎስን ጳውሎስ ከክፉ የጎልማሳነት ባህሪ ምን ወይ ሽሽ ይለው ነበር የክፉ የጎልማሳነት ባህሪ በተለያዩ ሱሶች መጠመድ ለአንዳንዱ ዝሙት ሱስ ሆኖበታል ሊላቀቀው ማይችልም ለአንዳንዱ ሲጋራ ሱስ ሆነው ሌላው ጫት ሱስ ሆነው ካላመነሸ ከአይኑ አይከደንም አንተ አይን በቃ ክርስቲያን ለምንም አይነት ሱስ ተገዥ መሆን የለበትም ቡና ስለለመድ መጾም አቃተኝ የሚሉ ሰዎች ሲናገሩ ሰምቻለሁ ያዛጋሉ በጧት ካላካችን ገደበን ማለት እኮ እግዚአብሔርን እንዳናከብር ዛሬስ ማስቀደስ አልቻልኩም ራስ ምታቱ ዛሬ ቅዳሴ ከሳት ነው ግን አልቻልኩም በህይወታችን የነገሱ ነገሮችን እንድንዋጋ ቃሉ ያስተምራል ሰይጣን በምን መልኩ እንደሚያስተን ውስጣችንን የሚያበራው የጠላትን ወጥመድ ይሄ ከሰይጣን አንድ ስራ እንድሰራ ነው ውስጤ ሲፈትነኝ በዚህ አምላክ አይከብርም ሰይጣን ይደሰታል የኔ ስጋ አምላኬ ነው ዋጋ ተከፍሎልኛል በስጋቹ እግዚአብሔር አክብሩ ነው የተባለው እንዲህ ብለን እንድንመልስ እህቶቻችን ወንዶች የዝሙት ጥያቄ ሲያቀርቡ ሰውነቴ የጌታ መቅደስ ነው ይሄን አላረክስም ብለው ይገስጹት ቃሉን ሲያውቁ ቃሉ መልስ ይሆነናል ወንዱም በዚህ እግዚአብሔር አይከብርም የእህቴን ገላ አላረክስም ለእሷም ክርስቶስ ሞቷል እሷን ላከብራት ይገባል ብሎ እንዲያስም ያደረገው ቃሉ ሲያበራለት ሰይጣን ቢፈትነው ሰይጣን በፈተነን ቁጥር አንዳንዴ እኮ በውስጥ ይናገረናል የሰይጣን ድምፅ እኮ በህሊናችን እንዲያድርግ ምን አለበት በሚል
የሆነ አንዳንዴ የሆነ ኤክስኪውዝ ያቀርባል ምን አለበት እንዴ ታረቂ ያጥያት አይደለም ይላል ምንዮት ግን ጻንሳ ምን ትወልዳለች ይላል እግዚአብሔር ቃል ኃጢያት ዛሬ የጀመረው ነገር ነገ መውጣት የሚያቀተን አዘብት ውስጥ ይከተናል ያ ከመሆኑ በፊት አባቶቻችን አርቆ ማጠር ይላል የሰይጣንን ድምጽ አስቀድመን የምንዘጋው በዚህ ቃል ነው ሁለት የመጨረሻ ነጥቦች አሉ እሱን ጨርሰን የዛሬውን ትምህርት እንተጋደላለን ዘጠነኛው ነጥብ እዚህ ላይ እንደምታዩት መጽሐፍ ቅዱስ የእምነታችን ምንጭ ነው ቃል የእግዚአብሔር ቃል ስለ ቃሉ ሲናገር እምነት ከመስማት ነው መስማትም እስቲ በደንብ በሉት እምነት ከመስማት ነው መስማትም በእግዚአብሔር ቃል የሰሙ ሰዎች የእግዚአብሔርን ቃል የሚያደምጡ ሰዎች አማኞች ናቸው ቃሉን የማይሰማ ሰው እንዴት ሊያምን ይችላል ብዙ ጊዜ እኮ ምንቸገረው እምነት በውስጣችን እየታጣ ነው ያ እምነት ደግሞ በቃሉ ያልተደገፈ እምነት ቃሉን የሚሰሙ ሰዎች ግን ያምናሉ የሚያምን ሰው ደግሞ ማመኑን በሕይወቱ ይገልጻል የእግዚአብሔርን ቃል ስለሰማች ጳውሎስ የሚናገረውን ቃል ታዳምጥ ዘንድ እግዚአብሔር ልቧን ስለከፈተላት ሊዲያ የተባለችው ሀር ትሸጥ የነበረው የቲያጥሮን ሴት ካመነች በኋላ ሐዋርያትን ጠርታ ከነቤተሰቧ ተጠምቃ በጌታ እማን እሆን ዘንድ ከረዳችሁ ወደ ቤቴ ገብታችሁ ኑሩ ብላ ለምናቸው ነበር የእምነቷ ውጤት የእግዚአብሔር ቃል መስማቷ ጳውሎስ ሲናገር ባትሰማ ኖሮ በሊዲያ ህይወት እንደዚህ አይነት አስደናቂ ነገር አይከሰትም ያመቷ አለቃ የተጠበቀው ኮርኔሊዮስ ቃሉን የሰማ ሰው ስለሆነ ነው የፊልጵስዩስ ከተማ ዘበኛ ጳውሎስና ሲላስ በታሰሩበት ሲዘምሩ እስር ቤቱ ይናጋ ስለነበር እየተንቀጠቀጠ መጥቶ ጌቶቼ ምን አድርግ ዘንድ ትነግሩኛላችሁ አላቸው የነሱን ቃል ሰማ አመነ በነገራችን ላይ መጽሐፍ ቅዱስ በጣም የሚደንቀው ደግሞ ስለ ሰነፎችም ሰዎች ይነግራል ደግሞ አሽዋፊዎች ነበሩ የዓለሙን ፍልስፍና ተምረናል የሚሉ በተለይ የግሪክ ፈላስፎች ጳውሎስ ያስተምር በአንድ ወቅት ሰርጊዮስ ጳውሎስ የተባለው ሰው ቃሉን መስማት ይፈልግ ነበር አንዲት ጠንቋይ ግን መጣ ጳውሎስን አወከችው እሷ ውስጥ ያለው ክፉን ጋኔን ጳውሎስ ገሰጸው ሰርጊዮስ ጳውሎስ ግን በኋላ ቃሉን የመስማት ፍቅር እንደነበረበት አንዳንድ የቤተክርስቲያን ታሪክ ይናገራሉ ከሱ በኋላ ደግሞ ሌላ ታሪክ ላይ የሐዋርያት ሥራ ስናነበረው እናገኘው ፊሊክስ የተባለ ንጉሥ የሐዋርያት ሥራ ምዕራፍ 24 ላይ እንደምናነበው ጳውሎስ የሚናገረውን ሲሰማ ጳውሎስ አንደበተ ርቱዕ ስለነበር የሚናገረውን ቃል በጣም ኃይለኛ ስለነበር ሰማውና ማመን ፈልጓል ግን ደግሞ ፈራ እንዴት ያምናል እሱ የብዙ የሮማውያን ገዢ ነው ሮማውያን በእስራኤል ላይ ስልጣን ነበራቸው ሮማውያን ደግሞ የሚያመልኩት ብዙ ጣዖታል እንዴት መሪው ወደ ክርስትና ተለወጠ ይባላል በዛ ሩት ክርስትና የተናቀ እምነት ስለዚህ ጳውሎስን ሰማውና መጨረሻ ላይ ምን አለ ሌላ ጊዜ አስጠርቼ እሰማለሁ አሁን ሂድ ሰምቷል ግን አላመነ ሌላ ደግሞ የሚገርመኝ አግሪጳ የተባለ ንጉስ ከፊሊክስ ቀጥሎ የመጣ ጳውሎስ ሲናገር ይሰማዋል ያንደበቱን ቅልጥፍና ትጋቱን የወንጌል ፍቅሩን ጳውሎስ ሲናገር ብዙዎች ስላላመኑ ምን ይዞኛል ይል ነበር በጸጋ በመንፈስ ቅዱስ ኃይል ነው የሚሰብከው የሐዋርያ እና የጳውሎስን ጥረት አይቶ አግሪጳ እንደማመን መጨረሻ ላይ ምን አለው ጳውሎስ ሆይ በጥቂት ክርስቲያን ልታደርገኝ ትሞክራለህ ብሎ አፌዘበት በጥቂትም በብዙም አዎ ላደርግ እፈልጋለሁ እያለ ያ ታላቅ ሐዋርያ በድፍረት ተናገረ ይህን የሐዋርያት ሥራ ምዕራፍ 26 ውስጥ እናነባዋለን ፌዘኞች አሉ ቃሉን እየሰሙ የሚዘባበቱ እዚህ ሲጠፋሉ እኛ ቤተ ክርስቲያን ውስጥ እሁድ እሁድ የሚመጡ ታቦት የሚወጣበትን ቀን እየቆጠሩ መቼ ነው ታቦት የሚወጣው እኔ አንዲት ሴት እውነተኛ ታሪክ ነው ብላችሁ
ስለባሏስ ተናገረ ይሰማ ቤተክርስቲያን ይመጣልሻል ስለት ቤተክርስቲያን ይመጣው ልጁ ክርስትና ሲነሳ ላለማፈር ልጁን ለማስተመቅ መጣ ከዛ በኋላ አይመጣ ይሄ ሰው እንግዲህ ወያ ዓለማውያን ፍልስፍና አንብቧል ከኤቲስቶች አንዳንድ መጽሐፍ ገላልቶ ይሆናል ስለዚህ እግዚአብሔርን ማመን ከልቡ ወጥቶ እግዚአብሔር የለም ብሎ ሊሆን ይችላል ቃሉን ቢሰማም አያምን የእግዚአብሔር ቃል ግን የእምነታችን ምንጭ ነው ክብርና ምስጋና ለአምላካችን ይሁን የመጨረሻው ነጥብ የእግዚአብሔር ቃል የድህነት ምክንያት እስካሁን የተናገርናቸው ነገሮች ተጠቃለው መጨረሻ ላይ የሚመጡት የቃሉ ዋነኛ ዓላማ በተለይ ዮሐንስ ጥሩ አድርጎ ውቦን አገላለጽ እንደጻፈው ወንጌሉን ጽፎ መጨረሻ ላይ ምዕራፍ 20 ቁጥር 31 ላይ ነገር ግን ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ እንደሆነ ታምኑ ዘንድ አምናችሁም በስሙ ሕይወት ይሆንላችሁ ዘንድ የምን ሆነ ተጽፏል። ስለዚህ የቃሉ ዓላማ እኛን ማዳን እኛን ወደ ሕይወት መምራት ጌታም ብሏል እውነቱን እላችኋለሁ ዮሐንስ 5:24 ላይ ቃሌን የሚሰማ የላከኝንም የሚያምን የዘላለም ሕይወት አለው ከሞትም ወደ ሕይወት ተሻገረ እንጂ ወደ ፍርድ አይመጣም ቃሌን የሚሰማ የዘላለም ሕይወት አለው ግን ከተጠቀምንበት አለበለዚያ ቃሉን የሚያነበንቡ ሰዎች እኮ አሉ ፈውስ ተሰጥቶናል እያሉን ፈውሳለን ብለው ካህናት ነን ሰው ሁሉ ካህን ሆኗል ስለዚህ መጽሐፍ ቅዱስ ምን እንደሚል መልስ እንሰጥበታለን የንጉስ ልጆች ናችሁ ካህናት ናችሁ ይላል ቅዱስ ጴጥሮስ ከዘሌዋውያን ጠቅሶ ይሄ ማለት ግን ሁሉም ሰው ካህን ነው ማለት ነው መጽሐፍ ቅዱስን እንዲህ ነው እንረዳው በዚህ ትምህርታችን ወደፊት መልስ እንሰጥበታለን ምን ለማለት ፈልጌ ነው እንዲህ የሚሉ ሰዎች ምናልባት ጌታ ዳግም ሲመጣ አላቃቸውን ከሚላቸው ሊሆኑ ይችላሉ ከዚህ ሁላችንን የሚሰውር ቃሉን ጥቅስ ማወቅ ብቻ በቂ አይደለም አሁን ብዙ ጥቅስ ጽፋችኋል ስንት ጻፋችሁ እስካሁን ለቆጥሮን አላማው ምንድነው? ጥቅስ ማወቅ ብቻ ሳይሆን ቃሉን የማወቃችን አላማ እኛን ወደ ዘላለማዊ ሕይወት ማድረስ። አለበለዚያ የውቀት ብዛት እንዴ እኛ እኔ አንድ ሰው ማህይም ሆኖ ቢሰቃሻለው የተማረ ሆኖ ከሚኮን ፈላስፋ ሆኖ እግዚአብሔርን ከሚያጠምቁ አንድ ፈላስፋ ያለውን ነገር ከዚህ በፊት ነግሬያቸዋለሁ አጠገቡ ምትኖር አንዲት መበለታለች እሱ ደግሞ ሀብታም ነው የዘመኑ ፊሎሶፈር ነው እና በትምህርቱ ተምሮ ከፍተኛ ደረጃ ደርሶ ጥሩ ቤት ገንብቶ ይኖራል እና ይመላለሳል በእግዚአብሔር ግን አያምን እሷ ስትወጣ ስትጸልይ መጥራት ስትቆጥር ያታል ይንቃታል አንድ ቀን አንቺ ሴት እኔ እኮ እግዚአብሔር እንዳለ አላምንም ግን ይሄ የምትዩ እግዚአብሔር በወዲያኛው ዓለም በምትዩ ዓለም ደግሞ ፈላስፎች ከሞት በኋላ ሕይወት አለ ብለው አያምኑ ስለዚህ መጽሐፍ ቅዱስ ምን እንደሚል ወደፊት እንማራለን እና የምትዩ እግዚአብሔር በእውነት ከሞት በኋላ ባታገኘው ባይኖርስ አላት እሱ መፈላሰፉ ያቺ ምንም የማታውቀው ሴት ግን በጣም የሚደንቅ መልስ መለሰች ግድ የለም እኔ እግዚአብሔር አለላለው አንተ የለም ትላለ እኔ አለ ብዬ ከሞትኩ በኋላ ባላገኘው ምንም አልጎዳ አንተ ግን የለም ብለህ ከሞትኩ በኋላ እግዚአብሔር ቢኖርና ብታገኘው ወዮልህ አለች አላሸነፈችው ሰውንም አልተማረች በቃ የእግዚአብሔር ቃል ግን እንዲያስተዋዮች ያደርገናል ስለዚህ ብዙ ጥቅስ መጽሐፍ ቅዱስ እየያዝን እንድንከራከር እዛ ሰው ውስጥ ከተን ጴንጤዎች አሉ እያልን እኔ ለክርክር አይደለም ማለት ለሚጠይቁን ሰዎች ሁሉ መልስ እንድንሰጥ እግዚአብሔር ቃል ይነግራል ለሚጠይቋችሁ ሁሉ መልስ ትሰጡ ዘንድ የተዘጋጃችሁ ሁሉ ምን ለማለት ፈልጌ ነው ስለ እምነታችሁ አትመስክሩ ማለት አይደለም በተሳሳተ መልኩ እንዳትረዱት አንድ ሰው ወደ ተሳሳተ መንገድ እንደገባ ስናይ ልናስተምረው ይገባል አላማው ግን ተከራካሪዎች እንድንሆን አይደለም ህይወት እንዲሆነን ግልጽ ነው መልእክቴ የምንማርበት ዓላማ እንድንጠቀም ወደ ድህነት እንዲያመጣ እኛ ተጠቅመን ወንድሞቻችንን እህቶቻችንን እንድንጠቅም እንጂ ባሸናፊነት ስሜት እንድናወራ አይደለም
ስለዚህ መጽሐፍ ቅዱስን የመማራችን ዋነኛው ዓላማ ተጠቃሎ ህይወት እንዲሆን ከርክሰት እግዚአብሔርን ከመያዛዝን ያጥያት ህይወት ወጥተን አምላካችንን እንድናከብረው በኢሳይያስ አንደበት እንደተናገረው ይህስ በከንፈሩ ያመልከኛል ልቡ ግን ከእኔ የራቀ ነው እንዳለው ባንደበታችን ብቻ ቃላትን እንደረድር ጥቅስም እናውራ በቤቱ 20 ዓመት አገልግለናል ይያልን ያገልግሎት ሬዚሜያችንን በየቦታው ምናሳይ እንድንኖር ሳይሆን እግዚአብሔርን እንድናከብር ወበድነት መንገድ ላይ ያለ የበራላቸው ለድነት የተጠሩ ቅዱስ ጳውሎስ እንደሚለው ነፍሳቸው ከመያድኑ እንጂ ከመያጠፉ አይደለንም እንዳለው ያዳነን አምላካችንን እንድናከብር ሕያዋን እንድንሆን እንደ ቅዱስ ጴጥሮስ ቋንቋ ወደ አምላካችን ሁሌም ስንመጣ ቃሉን እየሰማ ጌታ ሆይ ካንተ ወዴት እንሄዳለን አይቴ ናው ቃልህ ዘላለም ብርካ የዘላለም ሕይወት አንተ አለ እንዳለ የዘላለም ሕይወት አናግይተ በዚህ እንድንጠቀም በእውነት ይህን በጣም ልታስተውሉት ይገባል እስካሁን መግቢያ ነው እየተማርን ያለነው መጽሐፍ ቅዱስ ምንድነው ክፍላን ክፍሉ ሁለት ዛሬ ተመረናል በሚቀጥለው ሳምንት ወንድማችን በዲያቆን ኃይለ ጊዮርጊስ ደግሞ መጽሐፍ ቅዱስን እንዴት እናጥና በሚል ርዕስ እንማራለን እንዴት ነው መጽሐፍ ቅዱስን እናጥና ለምንድን ነው እናጠናው አላማውስ ምንድነው መጽሐፍ ቅዱስን እንደፈለግን መተርጎም እንችላለን ወይንስ እንድትተረጉምልን ስልጣን የተሰጣትን ቤተክርስቲያንን በአባቶች ትምህርት እንደ ቅዱስ ዮሐንስ አፈወርቅ የተረጎሙትን እየተማርን ራሳችንን ማለማመድ አለብን ቃሉ እንደሚለው ትምህርት ማንም ለገዛ ቃሉ እንዲተረጉሙ አልተሰጠም የሚለው ምሩትና ወጭ እንማራለን በእውነት ለዘላለም ሕይወት የሚሆነው ቃሉ የገለጸልን ቃሉን ያበራልን ሰማያዊ አምላካችን ክብርና ምስጋና አብልቆና ውዳሴ ይግባው